የሲዳማን የክልልነት ጥያቄ በተመለከተ ከቅርብ ጊዜ ወዲህ ተደጋጋሚ ሐሳቦች እየወጡ ነው። በተለይ በዚህ ሳምንት ደግሞ ሐሳቡ የበለጠ በርትቶ መሰማት ጀምሯል። ይህንን ጉዳይ በተመለከተ ኮታድራይ መንግስት መውደቅ በኋላ በሽግግሩ ወቅት አዲስ የክልል አወቃቀር ሲታወጅ በሂደቱ ውስጥ ሳታፊ እንደነበሩ የሚናገሩትና በጊዜው የምክር ቤት አባል የነበሩት ፕሮፌሰር በየነ ጴጥሮስ ስለ ዝርዝር ጉዳዩ ከቢቢሲ ጋር ቆይታ አድርጓል። ነገርን ከስሩ እንዲሉ ፕሮፌሰር በየነም አጠቃላይ ሂደቱን ከመነሻው ማየት ይሻላል በሚል ጉዳዩን አብራርተዋል። ይህንኑ ከቢቢሲ ጋር ያደረጉትን ቃለ መጠይቅም በሰበዝ እናቀርብላችኋለን። አብራችሁኑ ነው። ወታደራዊ መንግስት ከስልጣን ከተወገደ በኋላ የኢትዮጵያ አስተዳደራዊ መዋቅር መሰረታዊ ለውጥ ተደርጎበት በዋናነት ቋንቋን መሰረት ባደረገ ሁኔታ ያስተዳደር ክልሎች መመስረታቸውን በቅድሚያ ያብራራሉ ፕሮፌሰር በየነ ጴጥሮስ። ከ80 በላይ የተለያዩ ሃይማኖት ቋንቋና ባህል ያላቸው ህዝቦችን መብትና ጥቅምን ያስከብራል በሚል ዋናዋና በሚባሉትና በርካታ የህዝብ ቁጥር ባላቸው ብሔሮች ዙሪያ ውስጣዊ አስተዳደር ስርዓቱን ማዋቀር በወቅቱ የሀገሪቱን የመሪነት ሚና የተረከቡት ኃይሎች ዋነኛ ስራ እንደነበር ይናገራሉ። በዚህም ለዘመናት ኤርትራን ጨምሮ በ14 ክፍለ ሀገራት የተዋቀረው የአስተዳደር ስርዓት ከ1983 ዓመተ ምህረት ወዲህ በአዲሱ ቋንቋን መሰረት ባደረገ የፌደራል አስተዳደራዊ አወቃቀር እንዲተካ ተደርጓል ይላሉ። ይህም የሆነው ሀገሪቱ የምትተዳደርበት ህገ መንግስት ከመጽደቁ በፊት በተቋቋመው ጊዜያዊ የሽግግር መንግስት አማካኝነት ነበር ይላሉ። የወቅቱ አከላለል 14 ክልሎች እንዲፈጠሩ ያደረገ ሲሆን አዲስ አበባም በክልል ደረጃ የተዋቀረች ከተማ ነበረች። በሽግግሩ ወቅት በአዋጅ ቁጥር 7 ህዝባር 1984 መሰረት አዲስ የክልል አወቃቀር ሲታወጅ በሂደቱ ውስጥ ሳታፊ እንደነበሩ የሚናገሩትና በወቅቱ የምክር ቤት አባል የነበሩት ፕሮፌሰር በየነ ጴጥሮስ ከሁለት ዓመታት በኋላ አሁን በደቡብ ክልል ውስጥ የሚገኙ 5 አካባቢዎች በህገ ወጥ መንገድ ተዋህደው አንድ ክልል እንዲመሰርቱ መደረጉን ያስታውሳሉ። በሽግግሩ ጊዜ የተዋቀረው አዲሱ የአስተዳደር ስርዓት በዋናነት በቁጥርና በአሰፋፈር ተለቅ ተለቅ የሚሉትን ማዕከል አድርጎ የተካለለ ቢሆንም የደቡብ ክልል ግን 56 የሚደርሱ ብሔሮች ብሔረሰቦችን በመያዝ ከሌሎቹ ክልሎች በተለየ የተዋቀረ ነው ይላሉ። በወቅቱ አዲስ አበባም ራሷን የቻለች ክልል በመሆን የፌደራል መንግስት አካል የነበረች ሲሆን በኋላ ላይ ይህ ተቀይሮ በቻርተር የምትተዳደር የከተማ አስተዳደር እንድትሆን ተደርጓል። ድሬዳዋም በተመሳሳይ የአስተዳደር ሁኔታ ውስጥ ትገኛለች ብሏል። በወቅቱ ክልሎች ሲዋቀሩ ቋንቋና ማንነትን መሰረት አድርገው ሲሆን አሁን ከያዙት ስያሜ በተለየ በቁጥር ነበር የሚታወቁት። ቁጥሩ ከትግራይ ክልል አንድ ብሎ ይጀምርና ደቡብ ብሎ በአንድ እንዲጠቃለል የሆነው ክልል ከ7 እስከ 11 የሚደርሱትን ክልሎች በውስጡ እንዲይዝ ተደርጎ 5 ክልሎች ነበሩት ይላሉ ፕሮፌሰር በየነ ጴጥሮስ። እንደርሳቸው አባባል በአከላለሉ ሂደት ወቅት አሁን የደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ክልል ተብሎ ወደ አንድ የተጠቃለለው በ5 ዋና ዋና ክልሎች ተዋቅሮ የተለያዩ ህዝቦች የሚኖሩባቸው ክልሎች እንዲሆኑ ተደርገው ነበር የተደራጁት ይላሉ። በዚህም መሰረት በጊዜው የሽግግሩ መንግስት ዘመን እነዚህ 5 ክልሎች እንደ ክልል ለ2 ዓመት ራሳቸውን የቻሉ ክልሎች በመሆን ሲተዳደሩ ቆይተዋል ይላሉ። ክልል 7 ይባል የነበረው ክልል ጉራጌ፣ ከምባታ፣ ሀዲያ፣ የም፣ ሐላባና ስልጤን ጨምሮ በመያዝ ዋና ከተማው ሆሳዕና ላይ ነበር። ክልል 8 ይባል የነበረው ክልል ዋና ከተማውን ሐዋሳ ላይ በማድረግ ሲዳማን፣ ጌዲዮን፣ አማሮንና ቡርጂን በመያዝ የተዋቀረ ነበር ይላሉ። ክልል 9 ይባል የነበረው ክልል ማዕከሉን 40 ምንጭ ላይ አድርጎ ወላይታ፣ ጋሞ፣ ጎፋ፣ ዳውሮና ሌሎችንም አካቶ የተመሰረተ ነበር። ክልል 10 ይባል የነበረው ክልል ደግሞ መቀመጫውን ጂንካ ላይ በማድረግ ደቡብ ኦሞ ውስጥ ያሉ ህዝቦችን አዋቅሮ የተካለለ ነበር። ክልል 11 ተብሎ ተሰይሞ የነበረው ክልልም ሚዛን ተፈሪን ዋና ከተማው በማድረግ ከኦሞ ወንዝ ባሻገር ያሉትን ህዝቦች አካቶ የተመሰረተ ክልል እንደነበርም ያስታውሳሉ
ብዙም ያልዘለቀው የነዚህ ክልሎች እድሜ ማከለው የሽግግር መንግስት ክልሎቹ የተዋቀሩበትን አዋጅ 7/1984ን በመጣስ አምስቱን ክልሎች ባንድ ላይ እንዲዋሃዱ የሚያደርግ ትዕዛዝ ከጠቅላይ ሚኒስትሩ ጽህፈት ቤት እንደወጣና በዚህ መሰረትም ክልሎቹ ከሁለት አመት በላይ ህልውና እንዳይኖራቸው ተደርጎ በአንድ ክልል እንዲጠቃለሉ መደረጉን ፕሮፌሰር በየነ ጴጥሮስ ይገልጻሉ። ለዚህ ምክንያቱ ለማከለያ መንግስት ጥቅምና ቁጥጥር አመቺነት ነው ይላሉ ፕሮፌሰሩ። አክለውም ድርጊቱን ተቃውመው ውዝግቡስ መግባታቸውንና ከሽግግሩ ምክር ቤት እስከ መባረር እንደደረሱም ያስታውሳሉ። ይህ ጉዳይ ስላስከተለው ተጽዕኖም ሲናገሩ አምስቱን ክልሎች በአንድ ያካለለ የመንግስት እርምጃ የተለያዩ ቦታዎች የየራሳቸው የሆነ የልማት ማዕከላት እንዳይኖራቸው እንዳደረገ ይገልጻሉ ፕሮፌሰር በየነ። ይህም በተለያዩ ስፍራዎች ለሚኖሩ የሥራ ፈጠራና ለኢኮኖሚያዊ እድገት መፋጠን አስተዋጽኦ ይኖረው እንደነበረም ያምናሉ። ክልሎቹ በነበሩበት መተዳደር ቢችሉ ኖሮ አሁን ሐዋሳ ላይ የተከማቸው ሀብት በተለያዩ ቦታዎች ላይ ጥቅም ይሰጥ ነበር። በዚህም ደቡብ ውስጥ በእድገት ጎላ ብላይ የምትታየው የሐዋሳ ከተማ ብቻ ሆናለች የሚሉት ፕሮፌሰር በየነ ነገር ግን አምስቱ ክልሎች በነበሩበት ቢቀጥሉ ኖሮ በርካታ ሊያድጉ የሚችሉ አካባቢዎችን መፍጠር ይቻል እንደነበርም ያምናሉ። ነገር ግን ኢህአዴግ ክልሎቹን ወደ አንድ ለማምጣት በወሰደው የዘፈቀደ እርምጃ በተለያዩ የክልል አካባቢዎች የልማት ማዕከሎች እንዳይፈጠሩ እንቅፋት በመሆን ክልሉም ህዝቡም ተጎድቷል ይላሉ። ካፕታን ጻር ለተቀሩት የክልሉ አካባቢዎች በፍታዊነት ሊከፋፈልና ሊዳረስ የሚገባው ሀብት በሐዋሳ ላይ ብቻ እንዲፈስና እንዲከማች በማድረግ ሌሎቹ አካባቢዎች በተመጣጣኝ ሁኔታ እንዳያድጉ እንቅፋት መሆኑንም ያብራራሉ። በደቡብ ክልል ውስጥ የቦታ ይገባኛል እንዲሁም ክልልና ዞን ለመሆን በርካታ ጥያቄዎች በተለያዩ የክልሉ ማህበረሰብ አባላት ሲቀርቡና በዚህም ሽኩቻና ውዝግብ የነበረ መሆኑን የሚናገሩት ፕሮፌሰር በየነ የነዚህ ምክንያቶች ደግሞ የመልካም አስተዳደርና የህግ በላይነት መጥፋት ያመጣው እንደሆነ ያምናሉ። ነገር ግን ይህ ሁሉም ጋር ያለ መናቆር ነው። ደቡብ ውስጥ እነዚህ አምስት ክልሎች በአንድ በመዋቀራቸው ከሌሎች ክልሎች ከታዩት ችግሮች የተለየ ነገር ገጥሞታል ብለው የሚጠቅሱት እንደሌለ ግን ይናገራሉ። ፕሮፌሰር በየነ ጴጥሮስ የቀረቡት ክልል የመሆን ጥያቄዎች ምላሽ ቢያገኙ በሀገሪቱ አንድነት ላይ የሚፈጥሩት ውጤት የለም ይላሉ። እንደርሳቸው አጥያይ ዋነኛው ተግዳሮት የሚሆነው በእነዚህ ቦታዎች ላይ ከሚያጋጥመው ኢኮኖሚያዊ ውስንነት ውጪ ክልልም ሆኑ ዞን በኢትዮጵያ ማዕቀፍ ውስጥ እስካሉ ድረስ ከስም ለውጥ ባሻገር የሚኖር ጉልህ ለውጥ እንደሌለም ያስረዳሉ። ከአሉታዊ ውጤት ባሻገር ከተጠቀሱት ክልሉ ውስጥ የሚታዩ ውስጣዊ መሻኮቶችና መገፋፋቶች ባሻገር ከኢትዮጵያዊነትና ከኢትዮጵያ ህልውና አንጻር ሲታይ ሰፊ ቁጥር ያላቸው ህዝቦች በአንድ ክልል ውስጥ መተዳደር እንደሚችሉ ትልቅ ማሳያ ሊሆን ይችላል ይላሉ ደቡብ ክልልን በመጥቀስ። ለዚህም ነው ደቡብ ሲነሳ ዘወትር ትንሿ ኢትዮጵያ እስከመባል የተደረሰው ሲሉ ሐሳባቸውን ያጠናሉ። አከራሉ ከሁለት አስር ዓመታት በፊት የተወሰነው ክልሎችን ያለ ህዝብ ፍቃድ የመቀላቀል ውሳኔ በጊዜው በተለያዩ ደረጃዎች ራስን የማስተዳደር ጥያቄዎች ተደጋግሞ እንዲከሰቱ አድርጓል። አሁንም 10 የሚደርሱ የክልል አካባቢዎች ክልልን ሆነ የሚል ጥያቄዎችን ይዘው ምላሽ እየጠበቁ ነው። ፕሮፌሰር በየነም ህግን በመጣስ አምስቱን ክልሎች ወደ አንድ ሲያጠቃልሏቸው ፖለቲካዊ ውሳኔ ነበር፣ ይህም ለዛሬው ጥያቄና ችግር ዋነኛ ምክንያት ነው በማለት ያምናሉ። እንደሌሎች አካባቢዎች ክልል ጥያቄዎች አንስተዋል። የተግባራዊ ቢሆን ትናንሽ ክልሎች ከመመስረት ባሻገር በኢትዮጵያ ሀገራዊ ህልውና ላይ ተጽዕኖ ይኖራቸዋል ብለውም አያስቡም። በርካቶች ክልል የመሆን ጥያቄን ያቀረቡት አካባቢዎች ሁሉም አዎንታዊ ምላሽ ቢያገኙ በሚጠበቅባቸው ደረጃ ኃላፊነታቸውን መወጣት ይችላሉ ወይ የሚል ጥያቄም ይነሳል። ፕሮፌሰር በየነም እነዚህ አዲስ ክልል የሚሆኑት አካባቢዎች ከውስጣቸው በቂ ሀብትና ገቢ ማመንጨት ይችላሉ ወይ? በራሳቸውስ በቂ ኢኮኖሚያዊ እንቅስቃሴ ማድረግና መተዳደር ይችላሉ ወይ የሚሉና ሌሎች ጥያቄዎች በቅድሚያ መመለስ አለባቸው ባይ ናቸው። ከሌሎች የሀገሪቱ ክልሎች በተለየ በርካታ የክልልነውን ጥያቄዎች የቀረቡለት የደቡብ ክልል ምላሽ ለመስጠት የተቸገረ ይመስላል። የክልሉ ገዢ ፓርቲም ከመቀመጫው ሐዋሳ አርቆ አዲስ አበባ ውስጥ በጥያቄዎቹ ዙሪያ ለቀናት ተወያይቶ ያወጣው መግለጫ ተጨባጭ ነገርን አላቀረበም። ጥያቄዎቹ አዎንታዊ ምላሽን አግኝተው ቢያንስ አንድ ክልል በመመስረቱ እንደማይቀር የበርካቶች እምነት ሲሆን፣ ይህም ውጤትን በደቡብ ክልል ላይ በተለይ በዋና ከተማዋ ሐዋሳ ላይ የራሱ የሆነ ውጤት ሊኖረው እንደሚችል ይሰጋሉ።
ከዚያን ጻርም አዳዲስ የሚከሰቱ የቦታ ይገባኛልና የድንበር ጥያቄዎች በሚፈጠሩትና በነባር ክልሎች ማከል ሊከሰቱ እንደሚችሉም አንዳንዶች ቢሰጉም ፕሮፌሰር በየነ ግን የሚባሉት ውዝግቦችና ግጭቶች አሁንም ያሉ ናቸው። ነገር ግን በሰከነና በተረጋጋ ሁኔታ በሕግ አግባብ መፍታት ብቻ ነው የሚያስፈልገው በማለት ካዳዲስ ጥያቄዎች ባሻገርም የነበሩ ጥያቄዎች ወደፊት መምጣታቸው አይቀርም ሲሉም ሐሳባቸውን ተቀልላሉ። በአጠቃላይ ፕሮፌሰር በየነ በደቡብ ክልል ላይ የተሰራው ስህተት አምስት ላልልቅ በሄሮችን በአንድ ለማዋሃድ መሞከሩ ለዛሬው ጥያቄ መነሻ ችግር መሆኑን በአንድ በኩል ያነሳሉ። የተነሱት ጥያቄዎች ተግባራዊ ቢደረጉ ግን ያን ያክል በአንድ ሀገር ውስጥ ክልል ዞን መሆኑ በህዝቡ ላይ ሊያመጣ የሚችለው ያን ያህል የጎላ ፋይዳ እንደሌለም ደግሞ በሌላ በኩል አንስተዋል። ከቢቢሲ ጋር ባደረጉት ቃለ መጠይቅ ትናንትናም ብሔራዊ ምርጫ ቦርድ ይህንን ሂደት በተመለከተ ጥያቄ ከቀረበለት ጊዜ ጀምሮ ጉዳዩን ያያየው እንደሆነ ተናግሯል። ጥያቄው የቀረበልኝ ህዳር 11 ነው ሲልም ተናግሯል። ስለዚህ በህጉ መሰረት የተቀመጠልኝ የአንድ አመት የጊዜ ገደብ ሊጠናቀቅ ቀሪ 5 ወራት ይቀሩኛል። የሲዳማን ጉዳይ በተመለከተም ህዝበ ውሳኔ እንዲሰጥ ሁኔታዎችን ለማመቻቸት የመጀመሪያ የዝግጅት ምዕራፍ ላይ ነኝ ሲልም መናገሩ የሚታወስ ነው።